የሐረር ከተማ በርካታ ብሔር ብሔረሰቦችና ህዝቦች በጋራ ከሚኖሩባቸው አካባቢዎች አንዱ ነው። በከተማዋ በተለምዶ ጀጎላ አንደኛ መንገድ ተብሎ በሚጠራው አካባቢ በንግድ ስራ ላይ ተሰማርተው የሚኖሩት አቶ መሐመድ ዩሱፍ አሊና ወጣት ዮሐንስ አውግቸው ደግሞ ለዚህ ማሳያ ናቸው። ይሄ ልጅ ልጄ ነው፣ ጎረቤቴ ነው፣ አንድ ላይ ነው የምንኖረው። ለክፉም ለደግም እንጠራራለን። አሁን እንደ አባቱ እኔን ያየኛል፣ እንደ ልጄ አየዋለሁኝ፣ እንደ ልጄ እንደውለ እና እሱ ኦሮሞ ብሔረሰብ ነው፣ እኔ ሐረሪ ነኝ። እኔም በአንድ በኩል ኦሮሞ ነኝ፣ እሱም በአንድ በኩል ሐረሪ ነው። በዚያ አይነት ቻቻልትን ከዚያ በለጠ መቻቻል ያለ አይመስለኝም። ጋሽ መሐመድ ማለት ለእኔ አባቴ ናቸው፣ መካሬ ነው። የእውነት በአንድ አጋጣሚ እንኳን ስራ ቦታ ዘግቼ ከሄድኩኝ የት ሄድክ ነው የሚሉ መጥተው ማለት ነው። ሐረር የእውነት ሁሉም ብሔር ብሔረሰቦች ያሉባት ሀገር ናት። የሁሉም ብሔር ብሔረሰብ ቋንቋ የሚነገርባት ሀገር ናት። ሁሉም እምነት ያለበት ነው ሐረር ማለት ነው። ሁሉም እምነት ግን ተቻችሎ ነው የሚኖረው። 10 የተለያዩ ብሔረሰቦች በአንድ ግቢ ውስጥ እንደሚኖሩና ቤተሰቦቹም በጋራና በመተሳሰብ ለረጅም ዘመናት መኖራቸውን ተመልክተናል በሐረር ቆይታችን። ሁላችንም እንደ አንድ ቤተሰብ ነን። ኩሽናው አንድ ኩሽና ነው ያለን። እሱ ኩሽና 15 ሰው እዚህ ውስጥ ነው የምንሰራው። አንቺ ካልሰራሽም የኔ ከተሰራ የኔ ነው የምንበላው እስከሚደርስ ድረስ። ይሄ ያልደረሰም ብለን እንትን የምንልበት ሰዓት የለም። እንግዳም ቢመጣብን የደረሰውን ነው ሄደን ጨምረን የምንሰጠው የምናቀርበው። እዚህ ግቢው ስኖር ሶማሌ፣ አማራ አለ፣ ኦሮሞ አለ፣ ሐረሪ አለ፣ ትግሬ አለ ና ቋንቋም ሃይማኖትም ምንም ብሔርም ሳይቀድበን እየተቻቻልን እየኖርን ነው ማለት ነው። እነዚህና ሌሎች በከተማ ያነጋገርናቸው ነዋሪዎች ታዲያ ይህንን አብሮነትና ፍቅር አጠናክረው ለማስቀጠል ሰላም ወሳኝ መሆኑን ይናገራሉ። አምስት ብሔር አለ እኛ ግቢ ውስጥ። አምስታችንም ተቻችለን ችግር ብመጣም ደስታ ብመጣም ሁሉን ነገር ተሳስበን ተመካክረን የምንኖር ሰው ነን። አሁን እዚህ በስራ ቦታም እንደዛው ማንም እንዲጋጭ አንፈልግም። እኛ ሰላምን እንወደዋለን ሁሉም በሰላም